ዛሬ ደግሞ የምናየው የዳንኤል አምደሚካኤልን መዝሙር ነው። አቤት ጸጋ የበዛል የሚለው ማለት ነው። እንዴት እንደምንሰራ ምን አይነት ፕለጊን እንደተጠቀምኩ አሳያችኋለሁ። እንግዲህ ሪል ጊታር የሚመስል አንድ አሪፍ ፕለጊን አለ። ከዚህ ፊት ስለዚህ ፕለጊን አውልቻለሁ። አምፕል ጊታር ኤምቱ ላይት ነው። ፍሪ ነው። ዳውንሎድ ማድረግ ትችላላችሁ። በጣም አሪፍ ሳውንድ አለው። ሪል የሆነ ሳውንድ አለው። ይሄን ተጠቅሜ ነው እንግዲህ ይሄኛውን መዝሙር የሰራሁት፣ ኢንትሮ ፓርቱ ማለት ነው። ኢንትሮ ፓርቱን እንግዲህ እናዳምጠውና ጀስት እንዴት እንደተሰራሁት ሞር ሪያሊስቲክ እንዲመስል እንዴት እንዳደረኩ አሳያችኋለሁ። መዝሙሩ እንግዲህ የመዝሙሩ ኢንትሮ ይሄን ይመስላል። ጀስት አምፕል ጊታር ኤምቱ ፕለጊን የራሱ የሆነ ሪያሊስቲክ የሚያስመስሉ ነገሮች አሉት። ለምሳሌ ስላይድ ስታሩ ጊታር ላይ ያለ ድምፅ፣ እነዚህ ነገሮች አድ አድርግ ያለው። በተጨማሪ ደግሞ እዚህ ጋ ባለፈው እንዳሳያችሁ ደብል ክሊክ ስታደረጉ ትችኛዋለች ስላይድ ስታደረግ ያለው ሳውንድ ይፈጥርላችኋል ማለት ነው። መዝሙሩ ላይ ደግሞ የተወሰነ ኮርድ ጨምር ያለው ጀስት ቤዝ የሆነ ሳውንድ ማለት ነው። ለምሳሌ ያለ ኮርድ ወይም ያለ ቤዝ ሳውንድ ይሄን ይመስላል። ግን ታች ያለውን የራሱን የሚያርፍበትም ማለት ነው ከታች ሲጨምር ሞር ሳውንዱ የሚያምርና አሪፍ የሆነ ሳውንድ ይሰጠኛል ማለት ነው። በአጠቃላይ ይህን ይመስላል። መጀመሪያ ሜሎዲውን ትሰራላችሁ፣ ከዛን ኮርዱን ትጨምራላችሁ። የሚያምር ሪያሊስቲክ የሆነ የጊታር ሜሎዲ መስራት ይቻላል ማለት ነው። ይህ ቪዲዮ ከተመቻችሁ ላይክ ማድረግ አትርሱ። ጥያቄም ካላችሁ ጀስት ኮሜንት ላይ ጥያቄ ጠይቁ። በእናንተ መሰረት ማስተማር ጀምራለሁ ማለት ነው።